رأيهن يتوهدو هايمان تحجنن ماسفافات بيتا كريستيانا تحجننن متأبك سلام تنايست اللينية تكبراتشو يا أماما ميديا أدماش تملكاتو تتاتشن سامن تاوي هونون يا داسة سامرها قبراتشنن يزن كربنال بزاريو يا داسة سامرها قبراتشن سؤومن بتملكته بليك أتقوان ممهر قبرة مسكال حيلة مسكال يتسدقون يا سبكة عقل قلوت بزيه يا أبي سؤوم مقبيا يا مجمّر عوك اللي للناس قانياتشو وددن أبراتشون قويو عيناتشين نشمار عمانشين عين كوبين يتواهدو لجوجين ودشالين بسمع وويل ومنفس كتور عدو أملاك አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶና በዋይታ ወደኔ ተመለሱ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ እንደተጻፈ ጾም ስጋችን ለነፍሳችን እንዲገዛ የምናደርግበት ነፍሳችን ደግሞ ወደ እግዚአብሔር መቅረብ እንዲችል የምንገለገልበት ሰፊ ድልድይ ነው ጾም ብቻውን ወገ የለውም ከጾም ጋር ጸሎት እንዲሁም መጽዋት ያስፈልገናል ጌታችን ኢየሱስ ክርስቶስ ጾም ተዋሃለ ምን ነው ነቢያት ይጾማሉ ደቀ መዛሙርቱ ግን ለምን ይበላሉ ሙሽራው ከነሱ ጋር እያለ ሊጾም አይችልም ሙሽራው ግን ከነሱ ሲለይ ይጾማሉ እኮ ነው ያላቸው ሙሽራው ግን ከኛ ጋር አሉ ተለይዞ የለም ሙሽራው ማን ኢየሱስ ክርስቶስ ነው ሙሽሮቹ ሊጾም አይችሉም ሙሽራው ከነሱ ጋር እያለ ከነሱ ሲለይ ግን ይጾማሉ ያለ ጾም ያለ ጾም ካህን ከእናንተ ይወጣ ይችላል ሶን ያስፈልጋል ሆዳቹ አምላካቹ አለ ነካ ማለት ጣጣ ማለት ካፊያ ገባ ሶሪ አረክሶ ብላ ታዲያ ድም አህያው ፈረሱ በቆንዳ እያቱ መራራው መርዙባ ካፊያ ገባ ሶሪ አረክሶ የሚያለው እኮ አፍ የተባለ ጆሮ ይሃ ነው ክርስቶስን ያስገኘው ከዚህ ገባ ሰው ነው ያረክሰው ማለት ነው ኢየሱስ ክርስቶስ ኃጢአተኛ ነው ከኃጢአተኞች ጋር ይበላል የሚገርጠራ ይወስ ይፈልግ ይወያው ሲያውል እኛ አይደለም ከዚህ ገባ ሰው ነው ያረክሰው ማለት ነው ከዚህ ገባ ማለት ነው ኢየሱስ ክርስቶስ ይሄ የክርስቲያን ልክ ጾም ማለት ፍቅር ማለት
ፍቅር ማለት ጾም ማለት ጾም ማለት ፍቅር ማለት ሌላው ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጾም ለምን እንደሚጾም እና እያንዳንዱ የሚጾሙት አጽዋማትም በመክንያት እንደሆነ በዚህ መልኩ ያስረዳሉ። የገና ጾም እንደምንጾመው የነሪያ ፍቅር ነው። ነሪያ 40 ቀን ጾመው ጌታ ኢየሱስ ክርስቶስ ተወለደላቸው። 700 ዓመት ልጅ የተራደሩት ተጾመላቸው። የነሪያ ፍቅር ነው እንደምንጾመው። ጋር የምንጾመው ኢየሱስ ክርስቶስ ነገር ይወለድ ነው። ዛሬ 18 ሰዓት እንጾማለን። እንታጠባለን፣ ሲወለድ ሲጠመቅ እንቀበላለን ማለት ነው። የነሆ የምንጾመው ለሀገር ነው። የምንጾመው 3 ቀን ነው። የነን የምንጾመው ለሀገር ነው የምንጾመው። ኩዳር የምንጾመው ፈጣሪ የጾመውን ፍጡር አይበላም ተብለው፣ ፍጡር ስለማይበላ ፈጣሪ የጾመውን እንጾማለን። አርብ ነው የምንጾመው። ሮም መክረሞት የተፈጸመበት አርብ የተሰቀለበት ጾመ ድነት ይባላል። ዓለም የዳነበት ይባላል። ጾመ ድነት ማለት ዓለም የዳነበት ማለት ነው። ጾመ ሐዋርያ ማለት የሰኔ ጾም ነው። የሐዋርያ ጾም ነው። እነሱም በዝግየት ውስጥ ጾሙን ጾመው በአስረኛው ቀን መንፈስ ቅዱስ ወርዶለት በዝግየት ውስጥ ምንም ሳይበሉ ምንም ሳይጠጡ ምንም ሳይቀምሱ ነው የሰኔን ጾም የጾሙ። በዚህ መንፈስ ቅዱስ ወርዶባቸዋል። የሐዋርያትን ፍቅር እንጾማል። ጾመ ፍልሰታ የእመቤታችን ነው። እመቤታችን ማር ማርልኝ ነው፣ አማራጭ ነው። ስለዚህ ስለ እመቤታችን እንጾማለን። የእመቤታችን የእናቱ ፍቅር ነው ስለ እመቤታችን የምንጾም። ስለዚህ ሰባቱ አጽዋማት በአመት በሳምንት ሁለት ቀን ይህንን እንጾማለን። እና እንግዲህ አንድ መንፈስ የተባለው ይሄ ነው። ከአንድ መንፈስ 72 ቋንቋ የሚናገር መልኩን ያየ ድምፁን የሰማ ካልመጣ በስተቀር የሚገባውን ስጡት። አንድ ጌታ ይላል። አንድ ጌታ ማለት ከሰማይ ጌታ ኢየሱስ ክርስቶስ ሲወርድ አራተኛ ሆኖ አልለቀም። ከሰማይ ሶስትነቱን አልለቀቀም፣ አልጎደለም። አንድ ጌታ ነው። በምድርም ያለ በሰማይም ያለ ዮሐንስ የራእየ ዮሐንስ ምዕራፍ 1 ቁጥር 13 ራእየ ዮሐንስ ምራፋን ቁጥር 14 አልፋ ኦሜጋ የመጨረሻው የመጀመሪያው እኔ ነኝ። ሞቼም የነበር ተቀብሬ የነበር በሶስተኛው ቀን ከመቃብር የተነሳው እኔ ነኝ አልፋ ኦሜጋ። ስለዚህ ከላይ የሚወጣው እሱ ነው፣ ወደ ላይ የሚወጣው እሱ ነው። ሶስተኛ ማይደል ማን አራተኛ ማይደል አምስተኛ ማይደል አንድ እግዚአብሔር ነው የተወለደው የሞተው በአካል የቆመው ያረገው ዳግም ለፍርድ የሚመጣው አንድ ጌታ ብቻ ያለ በሰማይ በምድር ያለ አንድ ጌታ ኢየሱስ ክርስቶስ ሌላ አብ ሌላ ወልድ ሌላ አይደል? አንድ ጌታ ነው ያለ። በዚህ ነው እንግዲህ እምነቱ። እና እንግዲህ ወገኖች ያልገባችሁ ያላመናችሁ ብትኖሩ መጽሐፍ ቅዱስን ጠይቁት፣ መልስ ስጠን በሉት ይሰጣችኋል። ነገር ግን ከአራት ነጥብ ሳትነሱ አራት ነጥብ ሳትደርሱ መጽሐፍ ቅዱስ ሳትለሱ አታነቡ እንዳትሳሳት ማለት እና በምግባር በሃይማኖት ያጽናችሁ። እግዚአብሔር የምትድኑበት መንፈስ ይላክላችሁ። እግዚአብሔር መንፈሱን ይላክልን። እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርበት። እግዚአብሔር አነሳሶ አጀምሮ ላስፈጸመን ለልዑል እግዚአብሔር ውድ አድማጭ ተመልካቾቻችን ጾምን ቀድሱ ጉባኤውንም አውጁ ተብሎ በትንቢተ ኢዩኤል ምዕራፍ 2 ከቁጥር 15 ላይ እንደተጻፈ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ስለ ጾም የተወሰነ ግንዛቤ እንዳገኛችሁ ተስፋ በማድረግ በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን።